አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳብ ቲዩብ ተመልካቾች እንዴት ናችሁልን? ሁላችሁንም በያላችሁበት ሰላማችሁን ያብዛላችሁ ብያለሁ። ወዳችኋለሁ፣ አከብራችኋለሁ። ዛሬ እንግዲህ ያው ሳዳም ቲዩብ በሳዳም ላይ ማርኬት ከመጣን በጣም ብዙ መረጃዎችን ነው ያካፈልናችሁ ያለ ነው። በቤት አፓርትመንት፣ በሪልስት ሽያጭ እንዲሁም መሸጥ ነው የምትፈልጉ ላይ ባለሱቅ ተጠቀሙ። የፈርኒቸር ኦንላይን ፈርኒቸር ውጤት አለን፣ ኦንላይን ኮንስትራክሽን አለን። ዛሬ ደግሞ ያው ሳምንታዊ ይሁን ደግሞ በአይ 15 ቀኑ የማደርሳችሁን የቢዝነስ መረጃ ነው ይዤላችሁ የመጣሁት። ኢትዮጵያ ላይ ስትመጡ እንግዲህ ያው ብሔራዊ ባንክ በስንት ይመነዝራል፣ ብላክ ማርኬት ደግሞ ስንት ትመነዝራላችሁ ብራችሁን የሚለውን ሙሉ መረጃ ወደ እናንተ ለማድረስ ያው ዝግጅት አጠናቀቅ ያለው ማለት ነው። እንግዲህ ኢትዮጵያ ላይ ስትመጡ እናንተ ዶላር ወይ ደግሞ የተለያየ የውጭ ብር ሪያል፣ ድርሃም ይዛችሁ ስትመጡ በስንት ብር ባንክ ቤት ሄዳችሁ ትመነዝራላችሁ፣ ብላክ ማርኬት ላይ ስንት ብር ይመነዝራል፣ እንዲሁም ከባንኩ ደግሞ መግዛት ብትፈልጉ በስንት ብር መግዛት ትችላላችሁ የሚለውን ሙሉ መረጃ ያው ወደ እናንተ ይዤላችሁ እመጣለሁ ማለት ነው። እንግዲህ አብዛኞቻችሁ የኔ ኦዲየንስ ያላችሁበትን አካባቢዎች ነው መረጃ ይዤላችሁ መጣሁት። ወደ መረጃው ነው የምንገባው ማለት ነው። እንግዲህ ያው በቅድሚያ የምንጀምረው ያው ኢንተርናሽናል በሆነው ብር በዶላር ነው ማለት ነው። አሁን ቅድሚያ የምነግራችሁ ያው የባንክ ቤት የምንዛሬ መረጃ ነው ማለት ነው። አንድ የአሜሪካን ዩናይትድ ስቴትስ ዶላር እንግዲህ በ52 ብር ከ12 ሳንቲም ገዝቶ በ53 ብር ከ17 ሳንቲም በመሸጥ ላይ ይገኛል ማለት ነው። አሁን እናንተ መግዛት ብትፈልጉ በ53 ብር ከ17 ሳንቲም ነው ከባንክ የምትገዙት ማለት ነው። ከዛ ውጪ ባንኩ ደግሞ የሚገዛችሁ በ52 ብር ከ12 ሳንቲም ነው ማለት ነው። ያው ለመግዛት ግን ቀጥታ መግዛት አትችሉም፣ በተለያየ መልኩ ነው። እሱንም ያው አስፈላጊ ሆነ በሌላ ፕሮግራም ይዤላችሁ እመጣለሁ ማለት ነው። ዶላር የሚፈቀድላቸው ግለሰቦች ምን ምን ሲያሟሉ ነው የሚለውም ማለት ነው። ከዛ ውጭ እንግዲህ ያው የኩዌት ዲናር ነው በሁለተኛነት የምናየው። አንድ የኩዌት ዲናር በ161 ብር ከ85 ሳንቲም ገዝቶ በ165 ብር ከ12 ሳንቲም በመሸጥ ላይ ይገኛል ማለት ነው። ይህ የማቀርብላችሁ መረጃ እንግዲህ ያው የኦገስት 1/2022 መረጃ ነው ማለት ነው። እንግዲህ ያው የዛሬ መረጃ ነው የማቀርብላችሁ ማለት ነው። እንዲሁም የጅቡቲ ፍራንክ እንግዲህ ያው የጅቡቲ ፍራንክ ስንት ነው እያላችሁ ይሆናል። አንድ የጅቡቲ ፍራንክ በ0.28 ከ29 ሳንቲም ገዝቶ በ0.29 ከ54 ሳንቲም በመሸጥ ላይ ይገኛል ማለት ነው። አንድ የኖርዌይ ክሮነር በ4 ብር ከ77 ሳንቲም ብሔራዊ ባንክ እየገዛ በ4 ብር ከ87 ሳንቲም በመሸጥ ላይ ይገኛል። በአምስተኝነት ስዊስ ፍራንክ ነው። አንድ የስዊስ ፍራንክ ኢትዮጵያ ኮሜርሽያል ባንክ በ51 ብር ከ60 ሳንቲም በመግዛት ከ52 ብር ከ63 ሳንቲም 52 ብር ከ63 ሳንቲም በመሸጥ ላይ ይገኛል ማለት ነው። በስድስተኝነት የምናየው አውስትራሊያን ዶላር ነው። አንድ አውስትራሊያን ዶላር በዛሬው ቀን 32 ብር ከ70 ሳንቲም በመግዛት ብሔራዊ ባንክ 33 ብር ከ36 ሳንቲም በመሸጥ ላይ ይገኛል። ከዛ ውጪ ዩናይትድ አረብ ኤምሬት ድርሃም ነው። አንድ የዩናይትድ አረብ ኤምሬት ድርሃም 12 ብር ከ84 ሳንቲም በመግዛት 13 ብር ከ10 ሳንቲም በመሸጥ ላይ ይገኛል። ከዛ ውጪ በፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ 59 ብር ከ70 ሳንቲም በመግዛት 60 ብር ከ89 ሳንቲም በመሸጥ ላይ ይገኛል። በዘጠኝነት የምናየው አንድ ካናዳን ዶላር ነው። አንድ የካናዳን ዶላር 36 ብር ከ64 ሳንቲም በመግዛት 37 ብር ከ34 ሳንቲም በመሸጥ ላይ ይገኛል። ኢትዮጵያ ኮሜርሻል ባንክ ዩሮ ነው። አንድ ዩሮ እንግዲህ 52 ብር ከ89 ሳንቲም በመግዛት አንድን ዩሮ 52 ብር ከ89 ሳንቲም በመግዛት 53 ብር ከ95 ሳንቲም ደግሞ በመሸጥ ላይ ይገኛል። በ11ኝነት የምናገኘው የቻይን ዩዋን ነው። አንድ ዩዋን እንግዲህ 6 ብር ከ97 ሳንቲም በመግዛት 7 ብር ከ11 ሳንቲም በመሸጥ ላይ ይገኛል። ሳውዝ አፍሪካ ራንድ የአብዛኛው ተከታዮች ያላችሁበት ማለት ነው። 3 ብር ከ10 ሳንቲም በመግዛት 3 ብር ከ16 ሳንቲም በመሸጥ ላይ ይገኛል። ከዛ ውጭ አንድ የካናዳን ዶላር 36 ብር ከ64 ሳንቲም በመግዛት 37 ብር ከ37 ሳንቲም በመሸጥ ላይ ይገኛል። ኤስዲአር እንግዲህ ያው ኢንተርናሽናል የሆነ የብዙ ሀገራቶች ኮመን የሆነ የመገበያያ ገንዘብ ነው። 68 ብር ከ80 ሳንቲም በመግዛት እሱን 70 ብር ከ18 ሳንቲም በመሸጥ ላይ ይገኛል ማለት ነው። እንግዲህ ለዛሬ የ14 ሀገራቶች የምንዛሬ መረጃ የብሔራዊ ባንክ የምንዛሬ መረጃ ነው ያቀረብኩላችሁ።
እንግዲያው ካላለፈው ሳምንት ጋር አዛር ሲታይ የተወሰኑ ይጨመረ የቀነሰም አለ በሳንቲም ቤት ማለት ነው። ቀጣይ ላይ ምንድነው የምናየው? እነዚህ ያው የብሔራዊ ባንክ መረጃዎች ናቸው። ብላክ ማርኬት ላይስ ስንት ብር እየተመነዘረ ይገኛል ለምትሉኝ፣ እንግዲያው ያው ብላክ ማርኬት ሪኮመንድ አደረግም ያው ገበያውን እንድታቆት ብቻ ለማለት ያክል ነው። ብላክ ማርኬት ላይ እስከ 19 ብር ሪያል እየተመነዘረ ነው። ዶላር እስከ 80 ብር ድረስ እየተመነዘረ ነው፣ 85 ብር ድረስ። ከዛ ውጪ መጠንቀቅ ያለባችሁ ያው እንደነገርኳችሁ ጥቁር ገበያን አናበረታታም። ስፔሻሊ ኢትዮጵያ ላይ ይዛችሁ ገብታችሁ በተለያየ መንገድ ሽያጭ ላይ ይዘ ከግለሰብ ጋር ከቢሮዎች ጋር ሽያጭ ለማድረግ እየተንቀሳቀሱ ያሉ ነገር ግን በመንግስት ቁጥጥር እጅ የተያዙ በጣም ከፍተኛ የሆነ ደህንነት ያው አዲስ አበባ ላይ ስፔሻሊ በሰፊው አለና በተለያየ ከገንዘባቸውም ከጊዜያቸውም ከብዙ ነገር ውጭ የሆኑ ነውና ስፔሻሊ ከኤርፖርት ላይ በጣም ብዙ ብር እየተያዘ ነው፣ ስፔሻሊ ዶላር። ያን ነገር እንደ ሪኮመንድ ማድረጋችሁ ያው ብዙ ለማግኘት ሲባል ጭራሽ ያለ ብዙ ዓመት የለፋችሁበትን ነገር ማጣት ስላለ ፖሊስ ያው በተቻላችሁ አቅም ሊጋል የሆነ ስራ ሰርታችሁ በህጋዊ መንገድ ያው ሀገራችሁን ጠቅማችሁ ራሳችሁም ተጠቃሚ እንድትሆኑ ለማለት እወዳለሁ። በዛ አጋጣሚ ማለት ነው ትንሽ ብር ለማትረፍ ተብሎ በጣም ብዙ መካካድ አለ፣ ብዙ ነገር አለ። ያው ህጋዊ ስላልሆነ በውል የሚሆን ነገር ስላልሆነ ማለት ነው ብዙ ነገር እየሰማን ስለሆነ ነው። ከዛ ነገር ያው እዛ ችግር ውስጥ እንዳትገቡ ብዙ ዓመት የለፋችሁ የደከማችሁ የሰው ፊት እያያችሁ ነው በውጭ ሀገር ላይ የምትሰሩት። ስለዚህ ያ ነገር እንዳይሆንባችሁ ብትጠነቀቁና በሌጋሊ በሆነ መንገድ ብራችሁንም ወደ ኢትዮጵያ ብትቀይሩ። ከዛ ውጭ ዶላር አካውንት ያለ ሪኮመንድ ማድረጋችሁ ዶላር አካውንት እንድትከፍቱ ዲያስፖራ አካውንት እንድትከፍቱ ሪኮመንድ አደረጋችኋለሁኝ። በጣም ብዙ ጥቅሞችም ስላለው ማለት ነው። ውጭ ሀገር የምትኖሩ በሪያልም ከሆነ ዶላር አካውንት መክፈት ትችላላችሁ፣ የዲያስፖራ አካውንት መክፈት ትችላላችሁ። አረብ ሀገርም ያላችሁ ኤሮፕም ያላችሁ ማለት ነው። ይህ ምንድነው ከቤት ጋር ተያይዞ አሁን ላይ በቤት በዶላር የሚሸጡ ቤቶች አሉ አዲስ አበባ ላይ። ስለዚህ ያንን ነገር ምንም ውስብስብ ነገር አይፈጠርባችሁ ማለት ነው። ቤት መግዛት ስትፈልጉ አሁን ካለው ከረንት ፕራይስ በተሻለ መልኩ በዶላር የሚሸጡ ቤቶች አሉ፣ አፓርትመንቶች ስፔሻሊ ማለት ነው። እና እነዚያን ለመግዛት ዶላር አካውንት ካላችሁ ቀጥታ ከዶላር አካውንታችሁ ላይ ፔመንት መፈጸም ትችላላችሁ። ዲያስፖራ አካውንት ካላችሁ ከዛ ጋር አያይዛችሁ በተለያየ ጥቅማጥቅም ከብሔራዊ ባንክ ጋር አያይዛችሁ ያው ብዙ ነገር እንዲመቻችላችሁ ማድረግ ትችላላችሁ። በዛ መልኩ ያው ከአለው ስርዓት ጋር ከውጭ ጉዳይ ሚኒስቴር ጋር በመነጋገር ያለውን ነገር በሌጋሊ በሆነ መንገድ ጥሩ የሆነ ሪሌሽንሽፕ ካለው አካባቢዎች ጋር ሁላችሁ ዩሮፕም ሳውዲም ያላችሁ ዱባይም ያላችሁ ሁላችሁም በዛ መልኩ ጆይን እየሆናችሁ በጣም ብዙ ፕሮጀክቶች አሉ። አሁን ለዲያስፖራዎች የሚሰጡ ለዶላር አካውንት ያላቸው ሰዎች ቅድሚያ የሚባል ፕሮጀክቶች ሁሉ አለ። ያው ከኢሮፕ ባለፈው ስብሰባ ላይ የነበራችሁ ሁሉ መረጃው አላችሁ ብዬ አምናለሁኝ። ትላልቅ ፕሮጀክቶች ሁሉ ለኢትዮጵያ ውጭ ላሉ ኢትዮጵያውያኖች የተዘጋጀ ትላልቅ የሆነ ፕሮግራም አለና እዛ ፕሮግራም ላይ ለመሳተፍ ቅድመ ሁኔታዎችን እነዚህን ብታሟሉ ተጠቃሚ መሆን ትችላላችሁ። አሁን በዚህ ከምታገኙት በላይ እናንተ ነገ ከነገ ወዲያ ደግሞ ያው ይከፈላችኋል። ጥሩ ነገር ያው በህጋዊ መንገድ ስትሄዱ ደግሞ የተሻለ ነገር ታገኛላችሁ የሚል ሀሳብ አለኝና ያንንም ነው ሪኮመንድ ላረጋችሁ የፈለግኩት ማለት ነው። እንግዲህ በቀጣይ እንዲሰራላችሁ የምትፈልጉትን መረጃ ኮመንት መጻፋችሁን አትርሱ። ከቢዝነስ መረጃ ውጭ ያው በጣም ብዙ ከ200 በላይ መረጃዎች አሉ። ሳዳም ኦንላይን ማርኬት አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም የደውል ምልክቷን ትጫናላችሁ፣ ምንለቁ አዳዲስ ቪዲዮዎች እናንተ ጋር በቀጥታ ይደርሳችኋል ማለት ነው። አብራችሁ ስለሆናችሁ ከልብ ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። أحد يعني شخص حبشي في أي مكان عايش في السعودية أو في دبي في كل مكان عايشين يعني تقدرون في الأمريكا في أي مكان يعني في دولة في أي دولة في كل العالم شخص الحبوش أو غير الحبشي يبي يعني مساعدة أغراضه يبي يشحنها للبلد يعني هو المفروض يحط في الشاحن بعدين احنا بنساعده هنا في الكارغو ندخل احنا بنطلع الأغراض في كل مكان نقدر نوصل له يعني بالأمانة بعد الله سبحانه وتعالى نكون سبب لكم احنا أخوانكم موجودين وصدام حسين أخونا موجود يساعدكم بعد الله سبحانه وتعالى نحبكم في الله لايك سبسكرايب شير يعني دائما كونوا معنا مالت هاي تبكبر مكزي بلا لليلوش اهت وندموش
especially ገጠር ቤት ቤተሰብ ላላችሁ ፕሮሰስ አርገ ይሄንን ለማውጣት በጣም ብዙ ችግር አለ እዛ ላይ ከዝርፊያ ከመናምን ውጪም ብዙ እንግልት መከራ ይደርስባችኋል ያንን ነገር ለማስቀረት ነው ይሄን ነገር የጀመርንላችሁ እንግዲህ እናንተ መስክሪ ላይ ባለው ስልክ በመደወል በጣም ብዙ ተዛዞች አሉ ኦርደር ያቀርማችሁ ኦርደር አርጉን ካርጎ ደግሞ በእኛ ስም ስለሆነ የሚላከው የሚላክበትን ስምና ስልክ ቁጥር እንሰጣችኋለን ስፔሻሊ ከቻላችሁ እቃችሁን ሸክፋችሁ ብታናግሩን አሪፍ ነው አሁን ዳፉ በከጅርተኒቲ በየጅርተኒራ ሜሻ አዳዳ ወሪ በየቲ ገልቸቱ በርባደን እሲንገርጋረ ረቢ ገድቲ እሲነስ ኑገርጋራ እሲንራ ከኔ ገሙ ማለቀ ከይሰን ከፈልተኒ ሜሻ ከይሰን ገራ በከ ካርጎ ጌስቱ ጌሱ ብቻዳ ኤጋ በከ ካርጎ ራሞኑቲ ባስኔ በከ ፈተንቲ ጌስኔ እሲንገርጋራ ጀቻ ከናፉ ወኒ ሶዳተን ቶኩማ እንጅሩ ረቢ ገድቲ አመንታ ረቢፍ ከንተኒ ከናፉ ኑሂ ረቢፍ ጀቸ ሲንገርጋር ዋን ከና አቺ ሲኔ ዋሁን ደረኮ ሰኒ ወሊን ዳበኔ ሲንገርጋሩፍ ጅራ በከፈተንቲ ሲኒፍ ጌሱፍ ጅራ መኪናን ከኛ ኩኖ አኩማ ገርተን ከና ሜሻ ባኔ በከዳዳ ንጌስና ኢትዮጵያ በከ ጩፋ ንዴምና ጀቻዳ ዚነተ ታችን ይው በሰላም መቃሽን አድርሰናል አልহামዱሊላ ጥረሽ ግረሽ እዚ አድርሰሻል አንቺም እንግዲህ በሰላም አድርሰንልሻል ኩብዲነቴ አሰላሙ አለይኩም እንዴነሽ ደህና ነሽ ወይ እኔ እናተሽ በሰላም ቃሽን ተቀብየልሻለሁ አላ ደሞ በሰላም ደክተኝን ፈልጋለሁ አባ አይዟችሁ ማዘር አይዟችሁ ክፋይን ካተድሚና ጤና ይስጣት ነው ባዲና ገብቷል ሁላችንም አለን እናተሽም አባተሽም ሁላችንም እዛለን እሳቸውም በደህና ይዘውልን ገቡ በረካ ይሁኑ በረካ ይሁኑ አዋን ብለው ክፋ ያገኛቸው እና ዘረዘሩትን ሙሉ ስራዎች ለእናንተ እየሰጠን እንገኛለን ማለት ነው እንግዲህ ሳደሙ ላይ ማርኬት ለእናንተ የሚያስፈልጉ አዳዲስ የሆኑ ዘመናዊ መረጃዎችን ይዘላችሁ እየመጣን ነው ቤቶን በፈርኒቸር እንዲሁም ደግሞ በጅብሰም በተለያየ መልኩ እንግዲህ ያው አልዘረዘራቸው ከ200 በላይ የተሰሩ ቪዲዮዎች አሉ እናንተን የሚጠቅሙ ብዙ ጊዜ